ያው ምተኛት 4 ሰዓት ነች በ24 ሰዓት ውስጥ በይበልጥ ከ10 ሰዓት ጀምሮ እስከ 2 ሰዓት አንድ ተኩል ያለው ሰዓት ነው ይሄ ከዛ ከቻልኩ ልጆቼን ትምህርት ቤት አደርሳለሁ ካልቻልኩም ደግሞ ሌላ ጉዳይ ጋር ሄዳለሁ ያው ተኝቶ ካደረው ጋር እኩል ነቃብዬ ነው ሙለው ይህ የኢትዮጵያ የባህል ዝዋዜ አምባሳደር እስከ መሆን የደረሰው ፈንድቃ የባህል ማዕከል አንደኛው ሰበዝ ነው። የባህል ማዕከሉ ፊታውራሪው መላኩ በላይም ከ10 ዓመታት በላይ የመዲናዋ የምሽት የጥበብ ድግስ ላይ ተሳትፏል። ፐርፎርማንሱ እንደገና ጉልበት ነው የሚሰጠኝ። ስለምወዱ ያክመኛል ያበረታኛል እና ነቃ ነው የምለው። እና በፊት በየቀኑ 12 ዓመት ደንሻለሁ። ግን አሁን በሁለት ሳምንት አንዴ ነው ማን የምሰራው ግን ስራዎቼ ሁሌ አፕዴት ናቸው ጊዜን ይገልጻሉ ሁኔታን ይናገራሉ ድምጽ አልባ ድምጽ ናቸው እና ሳውንድ አላቸው ሶ ለቻይናውም ለፈረንሳውም ለኦሮሞውም ለትግራይውም ለአማራውም ይገባል ከ600 በላይ ዝግጅቶች አሉት። እንዳልኩ ቀን ቡና ብቻ ይከፈታል። ላይብረሪ መጽሐፍ ያው ከኋላ የምታዩት አለ ሌላ 4000 መጽሐፍ አለ እዚህ የህፃናት የዓለም የአርት ታሪክ የአፍሪካ የአርት ታሪክ አለ እና ጋለሪው በጣም አክቲቭሊ እየሰራ ስለሆነ ሰው በጸጥታ ገብቶ ይወጣል በተረፈ ቀን ቀን ሳውንድ ቼክ ነው ያለው። የኛ ዋናው እንቅስቃሴያችን ማታ ነው። እንግዲህ ያው ቁርስ ምን በላው ማታ አንድ ሰዓት ላይ እንደማለት ማለት ነው። ሰኞ፣ ሮብ፣ አርብ ልዩ ዝግጅት አለ። መግቢያ 200 ብር የሆነ የሰኞ ጃዝ አንጋፋዎችን የያዘ ነው። ሮብ ወጣቶችን የያዘ እንደዚሁ ምርጡ ባንድ ነው ጃዝ ቢሲኒያ አርባርብ ደግሞ በሁለት ሳምንት አንዴ ብቻ ኢትዮ ካለር ያቀርባል። ዘፋኝ የትየለሌ ነው አንድ ላይ ወደ 24 አለን ኢትዮ ካለር ላይ። ጉንጉን ላይ ወደ 18 ምናምን አለ። ከዛ የፈንድቃ ስታፍ ደግሞ በቋሚነት ቁጥር 43 ሰራተኛ አለ። ሶ ወደ 80 ምናምን ስታፍ አለ። የሀገር መልክ የባህል ነጸብራቅ የሆኑት የባህል ሙዚቃዎችና ጭፈራዎች ድንበር የተሻገረ እውቅናን አስገኝቷል። ይህም የፈንድቃ ምሽት ጥበባዊ ክዋኔዎችን ዓለም አቀፍ ተቀባይነቱን እንዲያረጋግጥ አስችሎታል። ጣሊያን ካቫላሪ ይሉታል ስታር ኦፍ ኢታሊ ከጣሊያን መንግስት የክብር መዳሊያ እንደዚሁም በ2017 እንደዚህ በነሱ ከፈረንሳይ ሼቫሌ ዶነር ሚል የክብር መዳሊያ ከሞሮኮ ዘ ቤስት አርቲስት አፍሪካን አርቲስት ዋንጫ ከኳታር ዘ ቤስት ባንድ ኢትዮ ካለር ዋንጫ ላስት ኢየር ስቴት ዲፓርትመንት ኦፍ ዩናይትድ ስቴትስ ውድድር ነበረ አርጎ የኔ ባንድ አሸንፎ ላንድ ኦር ቱር መላው አሜሪካን አቀርበን እንደነ ኬኔዲ ሴንተር ቺካጎ ወርልድ ሙዚክ ፌስቲቫል ኦል ሶልድ አውት የሆነ ኮንሰርት አገርን አስመስክነን በጉጉት ሰርተን እየተመለስ ነው። ፌስቡክ ላይ ምናምን ያሉትና ይሄኛው ይለያያል ወነታው ይሄ ወነታው መሬት ላይ ያለው ወነታ ለማጉላት ለማሳየት ተጠቀማል ያን ስለተጠቀም ደግሞ ዲፕሎማሲውም የውጭ ዜጋውም ምን ያህል ባህል ምን ያህል ሪች ምን ያህል ጠንካራ የልብስ ዲዛይን በለው የአክሰንት በለው የጭፈራ አይነት በለው የሙዚቃ አይነት በለው ይታይበታል። እሱን አርመንያችንን ስለምናሳይ ጓጉተው ይመጣሉ። ቀን እንዳናቀርበው ቀን ሁሉም በፕሮፌሽኑ ስራ ላይ ነው ቢሮ ውስጥ ነው። ስለዚህ አንዳንዱ 12 ሰዓት ይተኛል አንዳንዱ ደግሞ ይሄንን ሳይተኛ እቺን መጥቶ እቺን ጥበቧን ተቋድሶ ኢነርጂ አግኝቶ ይሄዳል።
بحالو كفندي لنا واليوندي قباو أني مراسي يعلم لوريت إنك ما عارق درسنا يا جنيت بمن بتشفرونه إيه نقول لا أرت كفت كت بتشفرونه so إيه achievement سوو جنزابين دينورونا من شفرا انجرانوندي منام تبلن عندان سرا من كوروكم بيت السون image ما استكاكلي وتأتو تولد بواحلف سندي كورا design لي غوبزن ديون بتشفراو أثناء بقى تكايروان أوني كارن infrastructure بمن قستاك من دي كنبانو يعني value يا سوو كنيلانو سلزي إيه نا awareness فترة لس كون فندك إن تكاميتون ترتو عندي أجزون الرياضة قالوا يقعد أو فندق على ماي ب U.S. ب باريس ب برلين ب روم ب طوكيو جابان لي برانشون مكفت إن موزي ما أدرك أنا كده كمان يعني وبلي تاني قالوا كموتكم كانينو كرابي دمو ما انفطرني قالوا لي ابلين غديتاو نو سل زنبيه سالسرا تنيچي مناون ادلم يو اندزي 24 ساعه يسراو نو كذا كان ياقم بلا يونه نغر دمو فطاري نو ميمولو